በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አማስሩ ወሐሙሱ ለጥቅምት በዛቲ ዕለት አይረፈ አቢይ ወክቡር ወመስተጋድል አባ ወላ ዘተሰሚ አቢብ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 25 በዚች ቀን ታላቅና ክቡር የሆነ አቢብ የተባለ መስተጋድል አባ ወላ አረፈ። የዚህም ቅዱስ የአባቱ ስም አብርሃም የእናቱ ስም ሐሪክ ነው። እነርሱም ከሮሜ አገር ሉፊ ከሚባል አውራጃ ናቸው። በዘመናቸውም ከካዲው ንጉሥ መክስሚያኖስ በክርስቲያን ወገኖች ላይ መከራ ስላመጣ ስደት ሆኖ ነበረና እነርሱም በስደት በብዙ ዘመን ኖሩ። ልጅንም ባጡ ጊዜ የተባረከ ልጅን ይሰጣቸው ዘንድ በፍጹም በጸሎትና በጾም እግዚአብሔርን ለመኑት። ወደ እግዚአብሔርም ለመኑ። የእግዚአብሔርም መልአክ በሕልም ተገለጠላቸውና ፍሬ የሞላበትን ዘለላ ሰጣቸው። ይህም ቅዱስ በተጸነሰ ጊዜ በቤታቸው አጠገብ ታላቅ ዛፍ በቀለ። በቅጠሉም ላይ በሮማይስጥ ቋንቋ ቡላ የእግዚአብሔር አገልጋይ በጽዮንም አድሮ የሚኖር የያዕቆብ ፈጣሪ ያከበረው የሚል ጽሑፍ ነበረበት። በተወለደም ጊዜ የክርስትና ሳያስነሱ ዓመት ሙሉ አኖሩት። እመቤታችን ማርያምም ለሮሚ ሊቀ ጳጳሳት ለሰለባትሪዎስ ተገልጣ ወደ አብርሃም ቤት ሄዶ ሕፃኑን እንዲያጠምቀው አዘዘችው። እርሱም ሄዶ የክርስትና ጥምቀትን አጠመቀው። ስሙንም ቡላ ብሎ ሰየመው። እናትና አባቱም ሳይነግሩት ቡላ ብሎ ስለሰየመው አደነቁ፣ እጹብ እጹብ አሉ። ከዚህም በኋላ ሊቀ ጳጳሳቱ በጸለየ ጊዜ የቁርባን ኅብስትና ወይን የተመላ ጽዋ ከሰማይ ወረደ። እርሱም ቀድሶ ሥጋውና ደሙን ከሕፃኑ ጋር አቀበላቸው። በዚያንም ጊዜ ሕፃኑ የአንድ ዓመት ልጅ ሲሆን በባህሪ በሕልውና በመለኮት ከወልድ ከመንፈስ ቅዱስ ጋር አንድ የሆነ አብ በግብር በአካል በስም ልዩ ነው። በባህሪ በሕልውና በመለኮት ከአብ ከመንፈስ ቅዱስ ጋር አንድ የሆነ ወልድም በግብር በአካል በስም ልዩ ነው። በባህሪ በሕልውና በመለኮት ከአብ ከወልድ ጋር አንድ የሆነው መንፈስ ቅዱስም በግብር በአካል በስም ልዩ ነው ብሎ ተናገረ። ከጥቂት ዘመንም በኋላ አባትና እናቱ ኅዳር 7 ቀን ሙተው ሕፃኑ ብቻውን ቀረ። ሕፃኑም 10 ዓመት በሆነው ጊዜ ለጣዖት መስገድን የሚያዝ ከሃዲ መኮንን መጣ። ቅዱስ ቡላን በሰማ ጊዜ ወደ መኮንኑ ሄዶ የረከሱ አማልክቶቹን ረገመ። መኮንኑም በአካል ታናሽነቱን አይቶ እጅግ አደነቀ። በዚያንም ጊዜ በችንካር እንዲቸነክሩ፣ ስጋውንም እንዲሰነጣጥቁት፣ ቆዳውንም ከአጥንቱ እንዲገፉ፣ እጆቹና እግሮቹንም በመጋዝ እንዲቆርጡ፣ ጀርባውንም እንዲገርፉ፣ በሾተሎችና በጦሮች መካከል አድርገው ከመንኮራኩር ውስጥ እንዲጨምሩት፣ ዳግመኛም በመንገድ ላይ እንዲጎትቱ ታዘዘ። የመላእክት አለቃ ሚካኤልም መጥቶ አዳነው። ያለ ጉዳትም ጤነኛ ሆነ። ከዚያም በኋላ ወደ ሌላ መኮንን ሄደ። እርሱና የረከሱ ጣዖታቶቹንም ረገመ። መኮንኑን ተቆጥቶ በዚያ ወር 18 ቀን ራሱን በሰይፍ ቆረጠው። ቅዱስ ሚካኤልም ከሰማይ ወርዶ ከሙታን ለይቶ አስነሳው። ወደ አንድ ገዳምም ወስዶ የምንኩስና ልብስና አስኬማን በመስቀል ምልክት አለበሰው። እንዲህም አለው፣ ከቅዱሳን ጻድቃን አንድነት ትሆን ዘንድ እግዚአብሔር አዞሃል። ያን ጊዜም ቅዱስ አባት ቡላ ከደረቅ ተራራ ላይ ወጣ። ያለማቋረጥም በውስጧ እየተጋደለ ኖረ። የጌታችን የኢየሱስ ክርስቶስን መከራውና ስቅለቱን ባሰበ ጊዜ ከረጅም እንጨት ላይ በመውጣት ራሱን ወደ ታች ሁልጊዜ ይወረውር ነበር። በአንዲት ቀንም ከዛፍ ላይ በተወረወረ ጊዜ ሰይጣን ሊገድለው ስለበረታበት ሞተ። ያን ጊዜም ክብር ይግባውና መድኃኒታችን ከሞት አስነሳው። እንዲህም አለው፣ ከእንግዲህ ስም ቡላ አይሁን አቢብ ይባል እንጂ የብዙዎች አባት ትሆናለህና። እርሱም የክርስቶስን ፍቅር እጅግ ጨመረ። ፊቱንም እየጸፋ ስጋውን በየጥቂቱ እየቆረጠ ጀርባውን 700 ጊዜ እየገረፈ ኖረ። ጌታችንም ይፈውሰው ነበር። በእሁድም ቀን ከቅድስት ድንግል ማርያም መቤታችን እንደተወለደ በሌሎችም ቀኖች እንደተያዘና ከአይሁድ መከራ እንደተቀበለ ሆኖ ይገለጽለት ነበር። ስለዚህም ሳይበላ ሳይጠጣ 42 ዓመት ኖረ። ዳግመኛም ናላው ፈሶ እስኪያልቅ 12 ወር በራሱ ተተክሎም ኖረ። በአንዲትም ቀን የጌታችንን መከራ ባሰብ ጊዜ ሰይፉን በአንጻሩ ተከለ። ከእንጨት ላይ ሞቶ በላይ ወድቆ ሞተ። ቅድስት ድንግል ማርያም እመቤታችን ማርያም ከአእላፍ መላእክት ጋር መጥታ የእኔና የልጅ ወዳጅ ሰላምታ ይድረስ አለችው። ከበድኑም ቃል ወጥቶ የሰማይና የምድር ንግሥት እመቤቴ ሰላምታ ይገባሻል አላት። እርሷም በከበሩ እጆቿ ዳሳ ከሞት አስነሳቸው። እድሜውን ፈጽሞ ከዚህ ዓለም የሚወጣበት ጊዜ ሲደርስ ክብር ይግባውና ጌታችን ኢየሱስ ክርስቶስ በእጁ ልዩ የሆኑ አክሊሎችን የሚያበሩ ልብሶችንም ይዞ ተገለጠለት። ወዳጅ አቢብ ሆይ በማያልቅ ተድላ ደስታ ደስ አሰኝ ዘንድ ወደ እኔ ና። ስምህን ለሚጠራው መታሰቢያንም ለሚያደርግ እኔ ኃጢአቱን አስተሰርይለት ዘንድ በራሴ ማልኩኝ አለው። ወይም ለተራቆተ ወይም የሚለብሰውን ለተራበ የሚያጠግበውን ለተጠማ የሚያጠጣውን የገድልን መጽሐፍ የሚጽፈውን ወይም የሚያነበውንና የሚሰማውን በጸሎት የሚታመኑትን ሁሉ እስከ 10 ትውልድ እምራቸዋለሁ።
ይህንንም ብሎ አፉን ሳመው፣ በደረቱም ላይ አድርጎ ወደ አየር አወጣው። የመላእክትን ምስጋና በሰማች ጊዜ ነፍሱ ከስጋው ተለየች፣ ወደ ሰማያዊት ኢየሩሳሌምም ገባች። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በቅዱስ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአቢብ ዘአስተጋባ አሐተኔ ምግባረ ጻድቃን ዘገዳም ወምግባረ ሰማያት በኩርጓኔ እስከ ይቤሎ አምላክ ቃለ አኮቴት ማይዘኔ ረሳይ ኩለ ባሕቲት ከኩነኔ ዘመጠነዝ ታጻሙ ነፍሰ ከበቅኔ ተዘኪረ ከክርስቶስ ስቃያተ አቢብ ብዙሃ ወሩጸተ ነፍሱ ፍልውሃ ይታጽን ብከ ብየ ልበ ከረሮሃ እስከ እትመየጥ መንገሌ ከጽንሐኒ ጸንያ እስመ ድኅረ ሞቱ ለሰብ አልቦቱ ንስሐ። ሰላም እብል አሰርተ ወክሌተ አማአተ ወአርባ ወሰለስተ ተባይተ ወሰለስተ ምእተ ወሰባተ አንስተ ሶበሪው ውስተ አውድ ዘአቢብ ጥባተ ለተጋደሉ ወኮኑ ሰማይተ። በዚችም ቀን ደግሞ አክሚም ከሚባል አገር የመላእክት አምሳል የሆነ አባ እብሎ ያረፈ። የዚህም ቅዱስ የአባቱ ስም አሞኒ የእናቱ ስም ሙሴያ ነው። ሁለቱም በእግዚአብሔር ፊት ጻድቃን የሆኑ በሕጉ ጸንተው የሚኖሩ ድሆችንና መጻተኞችን የሚወዱ የሚረዱ ናቸው። ነገር ግን ልጅ አልነበራቸውም። ሙሴያም እንጨት የያዘ ብርሃናዊ ሰው በቤቷ ውስጥ ሲተክለውና ወዲያውኑ ለምልሞ አብቦ ሲያፈራ ያ ብርሃናዊው ሰውም ከዚህ ፍሬ የሚበላ ሁሉ ለዘላለም ይኖራል ሲላት እርሷም ከፍሬውም ወስዳ ስትበላና በአፏ ውስጥ ጣፋጭ ሲሆንላት በልቧን ፍሬ የሆንልኝ ስትል ራእይን አየች። ከእንቅልፏን በነቃት ጊዜ ራእይን እንዳየች ለባሏ ነገረችው። እርሱም እርሷ እንዳየችው ያለ ማየቱን ነገራት። እግዚአብሔርንም አብዝተው አመሰገኑ። ትሩፋትና ተጋድሉን በመጨመር በየሁለት ቀን የሚጾሙ ሆኑ። ምግባቸውም እንጀራና ጨው ነው። ይህም ቅዱስ እብሎይን በጸነሰችው ጊዜ እናቱ በገድል ወንዶችን እስከምታሸንፍ ድረስ በየሌሊቱ ሁሉ 1000 ስግደትን እየሰገደች ብዙ ጸሎቶችን ትጸልይ ነበር። በቀን ግን 500 ስግደትን ትሰግዳለች። ሕፃኑን እስከወለደችው ድረስ 9 ወር ያህል እንዲህ ስትጋደል ኖረች። በወለዱትም ጊዜ እብሎይ ብለው ሰየሙት። በጎለመሰም ጊዜ የምንኩስናን ልብስ ሊለብስ ወደደ። ምክንያትም እስቲያገኝ ድረስ ኖረ። አቢብ የሚባል ወዳጅ ነበረውና እርሱም በሌሊት ወሰደው። ከላይ ላይ ግብፅ በሚገኙ በአንዱ ገዳም ውስጥ መነኮሰ። በገድልም በመጠመር ታላቅ ተጋድሎን ተጋደለ። ከጥቂት ወራትም በኋላ በጥቅምት ወር 25 ቀን አባ አቢብ አረፈ። ያን ጊዜም አባ እብሎይ አብሎግ ወደሚባል ገዳም ሄደ። ወደ እርሱም ብዙ ሰዎች ተሰበሰቡ። እርሱም በበጎ አምልኮ እግዚአብሔርን መፍራትን የሚያስተምራቸውና ቅዱስ አቢብን ባረፈበት ቀን መታሰቢያውን ሲያደርጉ ይህ ቅዱስ አባ እብሎይ ወንድሞች ሆይ በአባ አቢብ ስም ዛሬ ጸሎትን የሚጸልየውን ኃጢአቱን እግዚአብሔር ያስተሰርይለታል። በእረፍትም መታሰቢያ ቀን የአባ አቢብ ፈጣሪ ሆይ ኃጢአቴን ሁሉ ተውልኝ ብሎ አንዲት ጸሎትን የሚጸልየውን ሁሉ እኔ ኃጢአቱን እተውለታለሁ ሲል ቃል ኪዳን ሰጥቶታልና አላቸው። በዚያችም ሰዓት ከመነኮሳት አንዱ አረፈ። እነርሱም ሊገንዙት በዚያ ቆመው ሳሉ አባ እብሎይ ስለተናገረው ቃል ከመነኮሳት አንዱ ተጠራጠረ። በዚያንም ጊዜ ያ የሞተው ተነስቶ ይናገር ዘንድ ጀመረ። አባ እብሎይ ስለተናገረው ቃል ለምን ትጠራጠራላችሁ? ለአባታችን አቢብ በመታሰቢያው ቀን በዚህ ቃል ኪዳን እግዚአብሔር ሰጥቶናልና አላቸው። ይህንንም ብሎ ተመልሶ አረፈ። መነኮሳቱም አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። የአባ እብሎይም ብዙ ዘመናት ኖረ። ልጆቹ መነኮሳትም ብዙ በዙ፣ ብዙ ገዳማትም ተሰሩለት። የኖረበትም ዘመኑ በታላቅ አባት በአባ መቃርስ ዘመን ነው። የአባ እብሎይንም የትሩፋቱን ዜና አባ መቃርስ በሰማ ጊዜ እጅግ ደስ ተሰኘበት። እርሱን እያጽናና እያረጋጋ መነኮሳት ልጆቹንም እግዚአብሔር የሚወደውን በመስራት ያጽናቸው ዘንድ መልእክትን ጻፈለት። ይህንን በአስቄጥስ ገዳም ሆኖ አባ መቃርስ ሲጽፍ አባ እብሎይ በላይ ላይ ግብፅ ሳለ በመንፈስ ቅዱስ አውቆ በዙሪያው ያሉትን መነኮሳት እንዲህ አላቸው። እነሆ ማጽናናትን የተመላች መልእክት አባ መቃርስ ጻፈልን። ከዚህ በኋላ ከአባ መቃርስ ዘንድ የተላኩት መነኮሳት ሁሉ ወጥተው በደስታ ተቀብለው አስገቧቸው። መልእክቱንም በመነኮሳት ሁሉ ፊት አነበቡ። በታላቅ ደስታም ደስ አላቸው። ይህም አባ እብሎይ ወደ አባ አሞኒዎስ ሄደ። ከእርሱም ዘንድ የምትኖረውን ስሟ የዋሂት የተባለችውን የተቀደሰች ሴት ያየ ነው። ክብር ግባውና ጌታችን ኢየሱስ ክርስቶስም ከዚህ ዓለም ድካም ሊያሳርፈው ወዶ በየካቲት ወር በአምስተኛው ቀን አረፈ። እኛ ግን የአባ እብሎይን ዜና ከወዳጁ ከአባ አቢብ ጋር ጻፍን። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ አባቶቻችን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ዳግመኛ አቅፋስ ከሚባል አገር ሰማያት ለሆነ ለቅዱስ ዮልዮስ ቤተ ክርስቲያኑ የከበረችበት ነው። ይህም ቅዱስ ዮልዮስ በአገረ ጠዋ በሰማያትነት ባረፈ ጊዜ በገድሉ እንደተጻፈ ዲዮቅልጥያኖስም ከጠፋ በኋላ
ጻድቅ ሰው ቆስጠንጢኖስ ሳይጠመቅ ነገሰላቸው። በጥቂት ወራትም የክርስትና ጥምቀትን ተጠመቀ። የቤተ ክርስቲያንም ስልጣን ከፍ ከፍ አለ። ከሃዲያን ነገስታትም ለገደሏቸው ንጹሐን ሰማዕታት በስማቸው አብያተ ክርስቲያናት ታነጹ። ስለ ቅዱሳን ሰማዕታትም ስለ ስጋቸው እንዲያስብ ገንዞ በመሸከም ወደ አገራቸው እንዲያደርሳቸውና ከአገልጋዮቻቸው ጋር ገድላቸውን እንዲጽፍ እግዚአብሔር እንዳቆመውና እንደጠበቀው ከዚህም እርሱ ራሱ በሰማዕትነት እንዴት እንደሞተ የቅዱስ ዮልዮስን ዜና ንጉሥ ቆስጠንጢኖስ በሰማ ጊዜ ስለ በጎ ተጋድሎ ንጉሥ ቆስጠንጢኖስ ቅዱስ ዮልዮስን አመሰገነው። ስለዚህም ለቅዱስ ዮልዮስ ያማረች ቤተ ክርስቲያን በግብፅ አገር ሰርተው ስጋውን በውስጧ ያኖሩ ዘንድ ንጉሡ ወደ ግብፅ አገር በብዙ ገንዘብ ላከ። በዚያንም ጊዜ ንጉሡ እንዳዘዘ አነጹለት። የቅዱስ ዮልዮስንም ስጋ አፍልሰው በውስጡ አኖሩት። ሊቀ ጳጳሳት አባ አለእስክንድሮስም ከኤጲስቆጶሳቱ ጋር አከበራት። እንደ ዛሬቱም ቀን በዓል አከበረባት። ከስጋውም ታላላቅ የሆኑ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። ሰላም ለቅዳሴ ቤት ከበጉባኤ ሕዝብ ክቡድ ወለተአምሪ ከአዲ ዘውላቄው ፍድፉድ አማእግቱ ወጸሩ አምሳለ ማይድ በከመ መጠቆ ለቆስጠንጢኖስ እምባይድ መንገለ ጥበብ ምጥቀን ዮልዮስ ለአብድ ዘአቅረብኩ ማይሌ ተዘኪሬ አይላፈ ምለተጸምዱ ከዘልፈ ለላ ነብብቶ ከብዘንዴቴ መጽሐፈ እንተረሰ ከጊዜ ጸድቀ መበለት ኩፈ ምላቦ ብውላን ዘተርፈ ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕታት፣ ጻድቃን፣ መላእክት፣ ትጉሃን፣ ደናግል፣ አሐዱ መነኮሳት፣ ሄራን ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ሆኑ ስፃን ለዘጻፉ በክርታስ ወለዛ ጻፉ ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂ ተኩሉ እምባይ ስውረ ይማረን ኢየሱስ ክርስቶስ ፈኑ ለነ ጸጋ መንፈስ ቅዱስ። ሰላም ለክሙ ጻድቃኖ ሰማዕት ላይ ረፍኩም በሃይማኖት መዋያን ዓለም አንትሙ በኩሉ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ዕለት እንበለንሳ ኪያነ ይንሳ ሞት አምላከ ምድሮ ሰማያት አምላከ ባሕሮ ከላያቱ አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃኖ ሰማዕት መሐረነ ለነ አምላክነ እስመ ግብረ ኅድኤከነ ወኢትዝክር ኩሉ አበሳነ። አበሳ ኃጢአታችንን ግዱፍ ምግባራችንን ጽሑፍ ያድርግልን። ከቅዱሳን አባቶቻችን ረድኤታቸውን በረከታቸውን ያሳድርብን። ጸጋቸው ይትረፈን። አቡነ ዘበሰማያት ክብረ ቅዱሳን